ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን፣ ተወዳጁ ጋዜጠኛ ንጉስ ያክሊሉ በዚህኛው ክፍል ጨዋታው ስለ ማህሌ ተገንቦቱ ፊት ያስረዳ ዜማውንም ያዜመ ከታሪኩ ጋር ያዋሃደ ያጫውተናል። አሁንም በድጋሚ ምቹ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ንጉሴ ማህሌ ተገንቦ ምንድን ነው? አዎ በጣም ጥሩ። መቼ ተጀመረ? እሺ ማህሌት በከበሮና በጽናጽል እየታጀበ በዜማ የሚባል መንፈሳዊ መዝሙር ምስጋና ጸሎት ነው ይላል የአማርኛ መዝገበ ቃላት። አዎ ማህሌ ተገንቦ ዓለማዊ ምስጋና ማለት ነው? እንደማለት ትክክል ነው። እሺ ትክክል ነው። ማህሌ ተገንቦ በመሰረቱ ቤተክርስቲያን ውስጥ የሚባል ነገር አይደለም። ግን ቤተክርስቲያኑ ደጀ ሰላም ውስጥ ቤተክርስቲያኑ ግብር ቤት ውስጥ እንደውም ይሄ እኮ ማህሌ ተገንቦ አንድ ሰው ድግስ ደግሶ መመስገን እንዳለበት ከቅኔ ትምህርቶች ከተዘረዘሩት አንዱ የግብር ላይ ቅኔ የሚላለ እዛ ላይ የሚሰጥ። ስለዚህ ማህሌ ተገንቦ ሊቃውንት ቤተክርስቲያን አድረው ሲያገለግሉ አድረው ወደ ቤታቸው ከተመለሱ በኋላ ወይም ደግሞ ከቤተክርስቲያን አንድ ቦታ ተስካር ኖሮ ግብር ኖሮ የታቦት ንግስ ሆኖ ግብዣ ተጠርተው በሄዱበት ጊዜ የድሮ ካህን ዝም ብሎ አይወጣም። ስማቸውን እየጠራ የጋበዙትን ሰዎች ያመሰግናል። ዛሬ አዲስ አበባ እንዲህ አይነት ነገር የለም። ለምን? ማህሌ ተገንቦ የነበረው አዋጅ አቶ ስለሺ ቀጸላ አዋጅ 4767 የካቲት 25 ዓመተ ምህረት 67 ዓመተ ምህረት ከመታወጁ በፊት ነው ይሄ ማህሌ ተገንቦ የነበረው። ያን ጊዜ የካህናት ደሞዛቸው የገጠር መሬት የገጠር ርስት ነበር። ያን ጊዜ የድቁና መሬት አለ በድቁና ያገለግላል፣ የድብትርና መሬት አለ በድብትርና ያገለግላል፣ ደዋ ያለ የሚደውል እሱ መሬት አለው፣ አቃቢት አለች እዛ ቤተልሔም አካባቢ እሷ መሬት አላት፣ የሃይማኖት አበው አንባቢ አለ፣ ሁሉም የአገልግሎቱ መሬት አለው። በመሬቱ ነው ዘበኛ ዘበኞች ሳይቀሩ መሬት ርስት አላቸው። ድመት ርስት አላት፣ እቃ ቤት አይጥ ትጠብቃለች። እና ያን ጊዜ እንደዛ ስለነበረ ካህናቱም ሙሉ ስለነበረ ቤታቸው ይሄ ማህሌ ተገንቦ እዛ ነበር። አዋጅ 4767 የገጠርን መሬት የህዝብ ያደረገው አዋጅ ከወጣ በኋላ ሲሶ መንግስት ነበረች እየተባለ የሚነገርላት ቤተ ክርስቲያን ርስቶቿን መሬቶቿን ካጣች በኋላ ማህሌ ተገንቦ እየተዳከመ ሄዶ ንጉሴ አክሊሉ ቤት ተቀመጠ። አሁን ብዙም የለም፣ ግን እንደ ማህሌተ አይነት ዜማ ማህሌ ተገንቦ አይነት ዜማ ታቦት ወጥቶ ነግሶ ካህናቱ ወረቦርበው በተለይ መጨረሻው አካባቢ ሰርሆተ ህዝብ ከተሰናበተ በኋላ ወጣት መዘምራን ማለት በድብትርና ሙያ ያሉ ወንዶቹን ከበሮ ይዘው ቤተክርስቲያኑን እየዞሩ የክብረ በዓሉን ቀን እመቤታችን ከሆነች እመቤታችን፣ መድኃኔዓለም ከሆነ መድኃኔዓለምን እያነሱ በማህሌ ተገንቦ መልክ ያሸበሽባሉ፣ ያጨበጭባሉ። በዚህ አይነት ሁኔታ ነው ያለው እና ማህሌ ተገንቦ ታሪኩ ረዘም ያለ ነው እና ለምሳሌ በንግሥተ ነገሥታት ዘውዲቱ ዘመነ መንግስት ቅኔም ይሰጣል። እኔን ይህ ያሳዝነኛል፣ ዘመን ያረጀበት ደብተራ፣ ማዘጋጃ ቤት ህዝብ ሲቆጥር አልታደለምና ለቆጠራ። ህዝብ ቆጠራ አለ አይደለም? ስታትስቲክስ ዘንድሮም አለ አሁን በሚቀጥለው። እኔን ይህ ያሳዝነኛል፣ ዘመን ያረጀበት ደብተራ፣ ማዘጋጃ ቤት ህዝብ ሲቆጥር አልታደለምና ለቆጠራ። አየኸው ወይ ደብተራን ቅኔ ሲመራ፣ በመነን በዘውዲቱ ሸልመው በየተራ። አሲል ባለቅኔው ያ እየሄደ እንደው ያለውን ብር እንግዲህ በዘመኑ የነበረውን ብር ግንባሩ ላይ ያስቀምጣል ማለት ነው። ይሄ እንግዲህ በዚህ በማህሌ ተገንቦ ይሄን እነሱ እያነሱ ድሮ እንዲህ ነበር እያሉ እየተረኩ ለምሳሌ አሁን እዚህ አለ
ለዝክረስምኪ መንክር ጣይሙ ለዝክረስምኪ አንድ ላይ ለዝክረስምኪ መንክር ጣይሙ ለዝክረስምኪ ድገሙ ለዝክረስምኪ መንክር ጣይሞ ለዝክረስምኪ እኔ ላለሁ አወይ ግብረ ድንግል አወይ ያቢ ክብራ አወይ ግብረ ድንግል አወይ ያቢ ክብራ ማን ይደግምሽ ሆን ከሞተ ደምተራ መንክር ጣይሙ ለዝክረስምኪ መንክር ጣይሙ ለዝክረስምኪ መንክር ጣይሙ ለዝክረስምኪ አወይ ግብረ ድንግል እንግዲህ ሃለለም ትምክተ ኩልነ ሴትዮዋን ነው ለምኖ መንተስማ ለማርያም ብሎ አልሰጠችውም ከእንግዲህ ሃለለም ትምክተ ኩልነ ተማሪ ሲበደል ሆድሽ ካላዘነ ለዝክረስምኪ መንክር ጣይሙ ለዝክረስምኪ ካህል ለምን ይሙት ለምን ይቀበር ካህል ለምን ይሙት ለምን ይቀበር ጸናጽሉ የወርቅ መቋሚያው የብር መንክር ጣይሙ ለዝክረስምኪ መንክር ጣይሙ ይላሉ ሴቶች እናቶቻችን ብቅ ይሉና ደግሞ ከውስ እንደገና እልልታውን ያስነኩታል አወይ ቤተልሔም ደብረ አባይ ቅዳሴ አወይ ቤተልሔም ደብረ አባይ ቅዳሴ ታሪክ ቤተልሔም ድጓ የሚመረቅበት አንድ ሰው የዜማ መምህር ሆኖ የሚወጣበት ዜማ ዝም ብሎ መማር ይቻላል ጾመ ድጓም ድጓንም ነካክቶ ግን በሚገባ አጥንቶ ማስተርስ በሉት PhD በሉት ያን ለማግኘት ጎንደር ቤተልሔም መሄድ አለበት የሚመረቀው እዛ ነው ደብረ አባይ ማለት ደግሞ ቅዳሴው ነው የደብረ አባይ ቅዳሴ እኔ እስከማቀው ፓትርያርክ አቡነ ጳውሎስ ሲቀድሱ አቀዋለሁ አብዛኛው ሆነ አዲስ አበባ የሚቀደሰው እንደዚህ ነው አወይ ቤተልሔም ደብረ አባይ ቅዳሴ አወይ ቤተልሔም ደብረ አባይ ቅዳሴ ማንያዘምሽ ሆን ከሞተ ንጉሴ መንክር ጣይሙ ለዝክረስምኪ አንድ ላይ ለዝክረስምኪ መንክር ጣይሙ አወይ ቤተልሔም ደብረ አባይ ቅዳሴ አወይ ቤተልሔም ደብረ አባይ ቅዳሴ ማንያዘምሽ ሆን ከሞተ ንጉሴ መንክር ጣይሙ ለዝክረስምኪ መንክር ጣይሙ ለዝክረስምኪ እንግዲህ ንጉሴ አድማጮች ከጀርባም አብረው የሚያዘሙትን ድምጽ የማን ነው ብሎ ማለታቸው አይቀርም እንግዶችን ብናስተዋውቅ ጥሩ መሰለኝ አጃቢው ማን ነው ማለታቸው አይቀርም ሲሰሙት እናስተዋውቅ
ይፈቀድልናል? ይፈቀዳል። ዛሬ ከስቱዲዮ ወጣብለን ነው ይሄን ፕሮግራም እየቀረጽነው። እዚሁ ሸገር ግቢ ውስጥ ነው። በዚሁ እግረ መንገዴን አድማጮች ድምጹ ቢጎረብጣቸው ጆራቸው ላይ ባይስማማቸው ይቅርታ እንዲያደርጉልን እጠይቃለሁ። የንጉሴ ዛሬ እንግዶች ከኛ ጋር አብረው ያሉት አቶ ጌታሁን ባሩዳ፣ አቶ ይስሐቅ ባንጃው እና ባለቤታቸው ወይዘሮ ቱርፋት አሰፋ፣ አቶ ፍቅሬ ታምሩ፣ አቶ ታደሰ ኃይሉ፣ አቶ ጌታሁን ቀጸላ፣ አቶ ግርማ ነጋሽ። ለከናቸው አድማጮቻችን አቶ ግርማ ነጋሽ ምን ነው ተለየሽኝ? አዎ ዛሬ ከኛ ጋር ናቸው። የኔ ሐሳብ አዎ። አቶ ሽፈራ ወልዳ ረጋይ፣ አቶ ስለሺ ቀጸላ፣ አቶ ገዛሃኝ ጽዋ መስቀል ከኛ ጋር ናቸው። የነሱን ድምጽ ነው እንግዲህ በዜማ የሰማችሁት አድማጮቻችን። ንጉሴ ቀጥል። አዎ እነዚህ እንግዲህ በጣም አመሰግናለሁ። እሺ በጣም አንቺንም እናመሰግናለን አክብረሽ እንዲህ ስለጋበሽንና ተከባክበሽ ስለያሽን። እነዚህ ወንድሞቼ የቤተ ክህነቱን ትምህርት በልምድ እንደኔ ያገኙ ናቸውና እንደው እኔ ብቻዬን ከመሄድ እንደው እነሱ አጅበውኛ ብሬ ብሄድ ብዬ ነው የመጣ ነውና ያው እንደሰማናቸው ምንም የሚያሳፍሩ አይደሉም። እንደው ወንዝ የሚያሻግሩ ናቸው። አዎ ከከተማ ወጣ ብንል አንድ ቦታ እንደው ማህሌት ቆመን ሰዓታት ቆመን ጦማችንን የምናድር አይመስልምና አዎ። ስለዚህ በጣም አክብረውን ስለተገኙ ደስ ይለኛል። የደብረ አባይ ቅዳሴ ያልከ ቀደም የደብረ አባይ ዜማም ይባላል። ማህሌ ተገንቦ የደብረ አባይ ለብቻው አለው የለም። ማህሌ ተገንቦ ምንድነው ብዬ ጉግል ላይ ሪሰርች ሳረግ የአዲስ አበባ ዩኒቨርሲቲና የባህር ዳር ዩኒቨርሲቲ አባይን በሚመለከት የአባይ ወንዝን በሚመለከት የትውፊታዊ ዜማዎች ስለ አባይ የተገጠሙ ግጥሞችና ስነቃል ለመሰብሰብ አንድ ፕሮጀክት ጀመረናል የሚል ውስጥ ማህሌ ተገንቦንም ጨምረው እዛ ይሁንና የምታውቀው ነገር ካለ ብዬ ነው። አላውቀውም፣ ግን የማውቀው ወረቦች ነበሩ ሲሰበሰቡ የማውቀው እነዚህ በረጅሙ ቅድም እኔ እንደወረብኩት አይነት እናመስግነው እግዚአብሔር እንደሚለው አይነት ነው። ግን ማህሌተ ገንቦ የግድ መግባት አለበት። ነገስታቱ ፊት እኮ ነው። ለምሳሌ አንዱን እንደ ምሳሌ አድርገን አግኝተን የያዝ ነው በሳህለ ስላሴ ንጉሠ ሸዋ ዘመን በ1860 ዓመተ ምህረት አካባቢ ማለት ነው። ሳህለ ስላሴ ንጉሠ ሸዋ የአጤ ምኒልክ አያት ናቸው። ካህናቱ ህዝቡ ግብር ገብቷል። ከገጠር ያለው ህዝብ መጥቷል። ድል ያለ ድግስ፣ ድል ያለ የሚለው የማይገልጸው ትልቅ ዳሶች ተጥለው ድንኳኖች ተጥለው ግብር ገብተዋል እዛ እና በቃ ይበላል፣ ይጠጣል፣ ይቆረጣል። ሁልጊዜ ደስታ ነው። ሁልጊዜ ፋሲካ ነው። እና ደግሞ ጠላትም ከውጭ ነገ ይመጣል፣ ተነጎዳ ይመጣል እየተባለ ስለሚጠበቅ ጀግኖችንም ለማበረታታት እየተባለ ጮማው ይቆረጣል። ጠጁ የማር ጠጁ ተጥሎ ጠላው የዜማ ሽላው የገብሱ የበቆሎ ጠላ የማሩ ጠጅ ያን ጊዜ ሁሉ በጀ ሁሉ በደጀ ነው። ሁሉ ነገር ደጃቸው ላይ ነው። ገበያ ተሄደው የሚገዛ ነገር የለም። ሁሉም ከርስቱ ነው የሚያመጣው ለንጉሠ ነገሥቱ ክብር እያለ እና እንዲህ በዓል ሲከበር አንድ ግብር ገብተው ብዙ ሊቃውንት አሉ፣ ብዙ አዋቂዎች አሉ። አንድ እንደው ጥቅ ይዞ የተቀመጠ አዳፋ ሸማ የለበሰ የቆሎ ተማሪ፣ ሌላው ደቀ መዝሙር ቅኔ ለመስጠት ፈራ ተባ ሲል ሲፈራ ተነሳ። ምን ሊል ነው ብለው ሊቃውንቱ ሁሉ አንገታቸውን ሰገግ እያደረጉ እያጋጠጡ ያስተውሉት ይመለከቱት ጀመር። ያን ጊዜ ሰውን ማሳፈር ተው ማለት የለም፣ ሲያበዛ ነው በዛ በቃ በቃ የሚባለው። ምክንያቱም የሚታየው ብዙ ነገር ሊኖር ይችላል። ስለዚህ ያ ተማሪ ተነሳና እንግዲህ የቅኔም ተማሪ መሆን አለበት፣ ግን ለጊዜው ሲያዜም የዜማ ተማሪ ነው። ኃይልከ ሳህለ ስላሴ ነገደ ሙሴ አባዲና። አባዲና የሳህለ ስላሴ ፈረስ ስም ነው። ያንተ እንደው ኃይልህ ጥንካሬህ ጉብዝናህ አባዲናን አመጣት። እንግዲህ ታሪኳንም የፈረሷንም ለመጥቀስ ነው። ቤቱም እንዲመታ ነው። ኃይልከ ሳህለ ስላሴ ነገደ ሙሴ አባዲና ገና
ከሸዋ ስትነሳ አንጎለላ ምድሯ ጠኝላል ሁላ ሰማይ ምድሩ ይንቀጠቀጣል ምድሯ ጠኝላል ሁላ በጫማ ገሪህ ይሁን ሰኮናህ በጫማ ገሪህ ይሁን ሰኮናህ ንገስ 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 ሸዋማ አይበቃህ ንገስ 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 ሸዋማ አይበቃህ አላቸው እየተባለ ይነገራል። ተሞገሰ። ያው እንግዲህ የድሮ ጊዜ ሽልማት ርስት ነው። መሬት ተሰጠው። ግፋቢል የሚጨመር ነገር ቢኖር ካባ ሙሉ ያገር ባህል ልብስ ነው የሚሰጠው። ወይዘሮ አስካለ ማናቸው ንጉሴ? ጥሩ ጥያቄ ነው። እንግዲህ የተቆመች ሰው ሊኖር አለበት። ወይዘሮ አስካለ የአባታቸውን ስም አልያዝኩም። የለም፣ በታሪክም አልመጣም። ግን ወይዘሮ አስካለ የደብረ ዘይት ከተማ ነዋሪ ናቸው። ወይዘሮ አስካለ እንደ ጳጉሜ 3 ቅዱስ ሩፋኤልን ደብረ ዘይት ሩፋኤል አለ ያዘክራሉ። ወይዘሮ አስካለ ወፍራም ናቸው በጣም። እሳቸው ጠጅ አቅርበው ማሞጋገስ ፈለጉ ካህናቱ። ወታፍ ወሪለን ታፈሪልናለች፣ ታመጭልናለች፣ ትሰጭናለች፣ ትጨምራለች ጠጁን ነው። አስካለ በረከት በረከት የተባለ ደግሞ ውፍረቱ ግልጽ አይደለም እንዴ? ወታፍ ወሪለን አስካለ በረከት ወታፍ ሪለነ አስካለ በረከት አስካለ በረከት አስካለ በረከት ታፈሪለነ አስካለ በረከት አስካለ በረከት ታፈሪለነ አስካለ በረከት አስካለ በረከት ታፈሪለነ አስካለ በረከት አስካለ በረከት ታፈሪለነ። ይሄ እንግዲህ ታሪኩ እንዲህ እየተተረከላቸው ለካህናቱ ላልሰሙት እንደዚህ ይደረጋል ማለት ነው። እንግዲህ ሌላ ዝጠላ። አዎ ዝጠላ። አንዳንድ ጊዜ ዘአረቄ ከመወይን ጣይሙ እንግዲህ አረቄን እንደ ወይን ጣይምነት እንዴት እንደሆነ እንጃ፣ ግን ዝጠላ ብዙ ጊዜ የተለመደ ዝጠላ ከመወይን ጣይሙ እስኩ ድግሙ ድግሙ ግእስ ሲሆን ድግሙ አማርኛ ስናረገው እስኪ ድገሙ ድገሙ የሚል ነው። በፍቅር እስከ መቃብር ላይም ይሄ ነገር አለ። በብዙ ተስካር ቦታዎች፣ በብዙ የሰርግ ቦታዎች፣ በብዙ ሰንበቴዎች፣ በብዙ ማህበሮች ይሄ ድሮ ድሮ ማለት ነው። ዝጠላ ከመወይን ጣይሙ እስኪ ድገሙ። እንግዲህ ኩባያ ነው፣ ሽክና ነው መጠጫው። ከሸክላ የተሰራ ዋንጫ ነው መጠጫው። ገጠር ብትሄዱ አሁን ትልቅ እንደው በቃ አፉ ትልቅ ዋንጫ፣ በዛ በሸክላ ነው የምትጠጡት ጠላውን፣ ወይ በሽክና ነው። አሁን እዚህ ሰንበቴ ከተማም በኩባያ ይጠጣል፣ ጥሩ ነው። እኔም ቤቴ በኩባያ ነው ጠላ አስጠጣል ደስ የሚለኝ። እና በዚህ አይነት ሁኔታ ዝጠላ ይላሉ። በቃ እንግዲህ ጠጥተው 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 ወደ መጨረሻው ላይ እንግዲህ ሞቅም ሳይሆን እንደው ትንሽ ሰማ ሲል ይበቃናል እኒህ ሊሉ ሲሉ ዝጠላ ዝጠላ ከመወይን ጣይሙ ዝጠላ ዝጠላ ከመወይን ጣይሙ እስኩ ድግሙ ድግሙ እንዳለ ወንድሙ እስኩ ድግሙ ድግሙ እንዳለ ወንድሙ እስኩ ድግሙ ድግሙ እንዳለ ወንድሙ ሞክ እስኩ ድግሙ ድግሙ እንዳለ ወንድሙ እስኩ ድግሙ ድግሙ እንዳለ ወንድሙ እስኩ ድግሙ ድግሙ እንዳለ ወንድሙ
እስኪ ድገሙ ድገሙ እንዳለ ወንድሙ እስኪ ድገሙ ድገሙ እንዳለ ወንድሙ እኔ አንድ ቦታ ሳማሰንበት አንድ 65 ሰዎች ይጄጄ አንድ ቦታ ገባንና ጠላው በጣም ጣፈጠን ሰው ተቆመን ነው የገባነው ብዙ ነን የገባነው 15 20 ሰዎች አንድ አንድ ኩባያ ሰጡንና አለቃሉ የዘመድ ቄስ እየፈታም ያለቀሰም የካህን ጓደኛም ይሄው እንዲህ እንደዛሬው እየጋበዘም ያስጋበዘም አይደለም አቶ ጌታውን ይኖር ይመስለኛል ያን ጊዜ ጌታውን ባሩዳ ነበርው ምስክር ነው እንግዲህ ይሄ አንድ 20 አመት ይሆነዋል ነጠላም ጧልኩና ካንዶህት ይወሰድኩ አደገደኩ ጠላው አልቋል እንዴት አይነት ጠላ አንድ አንድ ኩባያ ደርሶን በቃ ልክ እንደዚህ እንደዛሬው እንደዋዜማው ጠላ በጣም ባልየው ሞተው እስር ምድር ቤት መቃብራቸው መሆኑን ሰምቻለሁ እኔ አለቀ አልኳቸው አዎ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ኦግዚኦ አይርፍ ለነፍሰ ገብርከ ማን ነው ስማች አረ ሂዱ አምጡ ለዘመድ የተቀመጠውን ባክሄድና አንደኛውን ክፈትና አምጣው አንዱን በእንስራ አርግና ገልብጥና አንዱን ጋን ክፈተው ብለው ጠላው መጥቶ ጠጥተን ሄደና በእውነት የሆነ ነገር ነው ይሄው ጌታውን ባሩዳ አለ እንግዲህ እና ዝጠላ በእንደዚህ አይነት ሁኔታ በየሁሉም ቦታ ሚዜም የታወቀ ዜማ ነው ግን እኮ አሁን ጠላም ብዙም ይፈልገው ሰው የለም ጠጅም እንደዚሁ አይደለ ንኩሴ አዎ በተለይ ከሰርግ ላይ በተለይ ጠላ አሁን ወጣ ጠጅም ጭልጭል ይያለ ነው ግን ቢሆንም አንዳንድ ሰንበቴ ማህበራት ይሄን ነገር አልተውም ይገርምሻል አንዳንድ በኔድሜም ከኔድሜም በላይ ባሉ ሰዎች ቤቶች ይሄ ነገር አይቀርም ይሄው ዛሬም እዚህ ሸገር ጠጣንኩ ጠላ በጣም ጥሩ ጠላ እኮ ነው ባለሙያ መኖሩን ያሳያል ግቢው ሰፊ ስለሆነ እዚህ ተጣምቆ ነው አዎ ግቢው ሰፊ ስለሆነ ይሄ ስለሆነ ቤቱም የለመደ ስለሆነ እንዳጋጣሚ እና ለኛም እድሜና ጤናውን ይስጠን አሜን በጣም ደስ የሚል ነውና እርግጥ ወጥቷል ሙሉ ለሙሉ ማለት ይቻላል ገጠር ከተሞች ግን እንዳለ ነው ገጠርም እንዳለ ነው እንዶ ባይቀርብን ቢኖር ደስ ይለናል የጎጃም ጠላ ይባላል አዎ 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 በትግራይ እንደዚሁ ጠላ በጣም ትልቅ ቦታ አለው ነጭ ጠላ ይባላል አይደል ንኩሴ አዎ ልክ ነው ነጭ ጠላ ጠጅ የመሰለ ነጭ ጠላ ሁለት አይነት ይቀርባል እኮ ድግስም በሚደረግበት ጊዜ ነው ጠላውንም ያሾሌ ነጭ ጠላ ይያለ ይዘፍናል አዎ ይዘፍናል ቴ ግራዝማች ሳህለ ታሪካቸው እንዴት ነበር ይገርማቸዋል በአታገዳማ አካባቢ ግራዝማች ሳህሌ የሚባሉ ሰው ነበሩ ልጅ ይድራሉ ድር ያለ ድግስ ነው የተደገሰው ካህናቱም ተጋብዘዋል በሚገባ መቼም ምስጋና የሚገባው ከካህን ነውና ቅኔም የለም ማህሌ ተገንቦም የለም ጸጥ አለ ለካስ ካህናት ቢሻንን ጠጣለን ቢሻንን ተዋለን ብለው ነው ቢሻንን ጠጣለን ቢሻን እንተዋለን ይሄኛ ምርጫ ነው ብለው ነው ጠላው አልተጠጣም ቀጠናለ ጠጅ የነበረ አልመሰለኝም አው አልተዋጣም አኩርፈዋል ሰውየው አልተመሰገኑ አሁን እንደው ትዝ ሲላቸው እንግዲህ ቶሎ ብለው ለምን ቢያንስ እንደው አንድ ካህን ካባል ሸልምም አንድ የሚያመሰግነኝ ካህን ለምን አልጋብዝም ብለው ጎበዝ ብልጥናቸው ጥሪ ያደረጉ ዛው ይህን ሰርግ ያሞገሰ ያወደሰ የቀደሰ አንድ ካባ ሸልመዋለሁ ሲሉ አንድ ተማሪ እንደ ቅድሙ እንደ ሳህለ ስላሴ ተማሪ ይህንን ቃል ዳር ሆኖ ይሰማ ኖሮ ካህናቱ መሃል ይገባ ይቀላቀልና ሚካኤል ሀቤ ከሶባ ወትር ሲለ ዋሰርጉ ዋሰርጉ ሳህለ እንግዲህ ይህንን ደስታን ማሸብረቅን ይህን የሚመለከት ነገር መልካ ሚካኤል ከሚባለው መልክ ውስጥ ያወጣና ሚካኤል ሀቤክ ሶበ አወትር ስኢለ ወአሰርጉ ወአሰርጉ ሳህለ ነው ሚካኤል ሀቤክ ሶበ አወትር ስኢለ ወ አሰርጉ ወ አሰርጉ ወ አሰርጉ ወሐሰርጉ ሳይለ ሚካኤል ሀቤከ ብሎ አለ
ተጨበጨበ። ምን አለ ሰውየው ደስ አላቸው ሚስጥሩን ሳይፈትሹ ሳይው ሌሎቹም ካህናት በሚገባ ሳይገባቸው ካባውን አመጡና እዛ ደብተር አትከሻ ላይ አስቀመጡት። ሊቃውንቱ ተጭ ይቺ ተማሪ ቀለደች እኮ ባክ አለ። በቃ ተዛዛው አለ። ምን ሆነ እንዴ? ወአሰርጉ ሳይለ ያለው እኮ ወአሰርጉ ይልና ያሳይና ሁለተኛው ላይ ወአሰርጉ ነው የሚለው። እንደዚህ ተብሎ ተደረገ እየተባለ አንዳንድ ነገርም እንትን ይላል። ወአሰርጉ ወአሰርጉ ሳይለ አዎ እንዲህ ይላሉ። አንዳንድ ጊዜም እንግዲህ ሳይጥም ግብዣውን ትንሽ ጎነት አድርገህ የምትሄድበት መንገድ አለ። እንዲሁ ዝም ብሎ አይታለፍም አይታለፍም። አዎ አዎ። ሌላው ንጉሴ እንግዲህ ከያዝነው ውስጥ ደንቆሪተ ገዳም ምንድን ነው? ደንቆሪተ ገዳም እኔ የህይወት ታሪኬን ስናገር ረስቸው ያለፍኩት ቃል ነው። ትክክለኛ ቃሉ ጾመ ድጓው ያሬድ ዜማ መፍቀሪተ ገዳም የገዳም ወዳጅ ማለት ነው ቃሉ። የእኛ አባት ግን እራት ሊቀርብ ሲል በተለይ ማታ እጅ አስታጥቡ ብለን ስንጠራ ያውን እጅ ማስታጠቢያውን ከነ ውሃው ይዘን ቶሎ አንቀርብም፣ ዘግይቶ የሚመጣውን ብቻ እሳቸው እጃቸውን ሲታጠቡ ያ መፍቀሪተ ገዳም የሚለውን የጾመ ድጓ ቃል መፍቀ ደንቆሪተ ገዳም ይሉና ውሃውን ይረጩበታል። አየህ መፍቀሪ እንደዚህ እንደ እናንተ እንደ ገዳም ደንቆሮች ናቸው። እንደዚህ ሲጠሩ ቶሎ አይመጡም እና እንዘገያለን፣ ወይ ጨዋታ ይዛል ወይ አንድ ነገር። ደንቆሪተ ገዳም ስነንጽያደም ብሎ ያሬድ እንደዚህ ብሎ ያዜመዋልና ደንቆሪተ ገዳም ይሄ ነው አጭሩ እንትን ያለው። አዎ ያባተ ነው። አዎ ሀሪነ አለቀደሙ ትላለህ። አዎ አዎ ልክ ነው። መሃሩነ አለቀደሙነ መሃሩነ አለቀደሙነ አንድም ይላል ሲተረጉም ያ ተርጓሚው ተማሪው እዛ መሃሩነ አለቀደሙነ ብሎ ሲል፣ ስለዚህ የቀደሙት አባቶቻችን እንዳስተማሩን ማለት ነው። እቺ ነች በቃ ቃሏም ዜማውም እቺ ነች። የእነሱን አርያና ፈለግ መከተል አለብን ለማለት መሃሩነ ለቀደሙነ መሃሩነ ለቀደሙነ መሃሩነ ለቀደሙነ መሃሩነ ለቀደሙነ መሃሩነ ለቀደሙነ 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 መሃሩነ ለቀደሙነ ይገሙ ለቀደሙነ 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 መሃሩነ ተሳሎ ለአቡከ ወይ ነግረከ አባትህን ጠይቀው ይነግራል። ወለሊቃውንቲከ ይዜኑከ ሊቃውንትንም እንዴት ነው ብለህ ጠይቃቸው ያስረዱሃል። እንግዲህ መቼም ወይን ጠጅ ጠላ ጠጅ መጫወቻ ነው አይደለ? አዎ አዎ። እንጂ እንዲህ እንደው ከመስመር የሚወጣ ነገር የለውም። አዎ። እኛም ለዚህ ነው ዛሬ እዚህ የምናነሳው። ማህሌተ ገንቦን ስናነሳ የሀገራችን ትውፊት ነው፣ አንዱ ትውፊት ነው። ትክክል። እና እዛም ውስጥ ደግሞ በጣም ብዙ ስነ ጽሁፍ አለ፣ ዜማ አለ፣ ብዙ ነገር አለ፣ ቋንቋው አለ፣ የባህሉ ጉዳይ ሁሉ አለበት። እና ለዚህ ነው ዛሬ ዋዜማ ይህንን ማህሌተ ገንቦን እንግዶች ጋብዘን እንደገና ለማስታወስ የሞከር ነው። ጥናት ቢደረግበት በጣም ደስ ይለኛል። ወደፊትም ምሁራን አጥንተው መዝግቦ ቢያስቀምጡት በጣም ደስ ይለኛል። እንግዲህ ወይን ጠጅ ከመሀሌ ተገንቦ ዜማዎች አንዱ መሰለኝ ንጉስ። አዎ ልክ ነሽ። እና ይሄ ጠላሽም ቢያለ ደግሞ የሚል አለ። እስቲ በጣም ጥሩ። ይህ ጠላሽም ቢያለ እንዴት ነው? በይህ ጠላሽን ጀምርና ወደ ወይን ያስተፌስ እንሄዳለን። በጣም ጥሩ ነው። ቅድም ጠላ ብዙ ጊዜ እየቀረ ጠጅ ብዙ ጊዜ በተለይ ጠላ እየቀረ ነው የሚለውን ነገር አንስተናል። ቀደም ባለው ጊዜ በአስር ሳንቲምም በአምስት ሳንቲምም አቶ ሽፈራ ወልዳ ረጋይ ጣሳ ጠላ ግማሽ ሊትር ይሆናል እየገዛን እንጠጣ ነበር አይደለም እንዴ? እና ጠላ ድሮ በየቤቱ
ያስጠላል። እኔም ማስታወቂያ ሚኒስቴር እያለሁ ይገርምሻል፣ ከጅማ ባር ጀርባ ሸዋ ማተሚያ ቤት የሚባል አለ አይደለም ግርማ ነጋሽ፣ በዛ ስር የምትሄድ ቀጭን መንገድ አለች። እዛ ጋር አንድ ሴትዮ ጠላ ይጠምቁ ነበር፣ ጥሩ ጠላ። እኔ እንግዲህ ፍቅሬን እየው ሄጄ እንደሆነ አላውቅም። ጥሩ ጠላ ይጠምቃሉ፣ ልጅም አላቸው። ብቻ እዛ እንመላለሳለን። ጥሩ ጠላ ጠጣ ነበር እዛ ዜና አገልግሎት እያለሁ በተለይ። እና ጠላ የሚጠምቁ ሰዎችም ያመሰግናሉ እነዚህ ሊቃውንቱ፣ ደክመው ነው ያንን የሚያዘጋጁት። እነሱ መሀል የተገንበው ደስ ስለሚላቸው እዛ ብርጩማ ይዘው ቁጭ ብለው እነሱም እኮ አብረው ይላሉ። አሁን የኔ እናት 96 ዓመታቸው ነው፣ አባትህ እንዲህ ይሉ ነበር እያሉ ያዜማሉ። እውነት ስለዚህ ሴቶቹም ያግዛሉ። ጠላውን የሚጠምቁት ይሄ መሀል የተገንቦ አባታችን ጓደኞችን ይጥሩ፣ ጠላለኝ፣ ጥሩ ጠላ ጠምቅ ያለው አዘጋጅቻለሁ ዛሬ ነው። ደግነት ሞልቷል፣ ተትረፍርፏል። ከአዳማ ከናዝሬት ከጮሬ የሚመጣው እህል ለካህናት በጣም ብዙ ነው እና የጠላውም የማሽላውም የዚህ የገብሱም ጠላ ይጠመቃል እና እነዛ ደክመው የጠመቁ ሰዎች መመስገን የለባቸውም እንዴ? ይገባቸዋል። አዎ ይገባቸዋል። ለምሳሌ እኔ የማውቃት ታንጉት የምትባል ሴት እኔው ሰፈር አካባቢ የምትኖር ጥሩ ጠላ ጠማቂ፣ ከእሷ ቤት ነው ጠላው የሚመጣው። ብዙ ጊዜ ቤትም ላይጠመቅ ይችላል። ይህ ጠላው አሽምቢያለ እየጣፈጠ እያመረቃ ይህ ጠላው አሽምቢያለ እየጣፈጠ እያመረቃ አንቺ ወይዘሮ ታንጉት የዓለም ሴት አለቃ የእንጦጦ ራጉኤል የእንጦጦ ራጉኤል የእንጦጦ ራጉኤል ይሁንሽ ጠበቃ የእንጦጦ ራጉኤል የእንጦጦ ራጉኤል ይሄ እንደዚህ እንግዲህ ለነሱ ያን ጊዜ እንደዚህ ይባላል። ወይኔ ያስተፌት ስልበሰ አራዳ ኢትዮጵያ ታበጽህ ደዊሃ ሀበ እግዚአብሔር የአራዳ ቋንቋ ሆኗል። አይደለም ሁሉ አራዳ የሚለውን አይደለም እንዲህ ማዝዬ። አዎ ሰው ልንሸኝ ሰው ልንቀብር ከብዳል። ይሄ ቃል ቤተ ክርስቲያን ስንሄድ ኦ አዳም መሬት አንተ ወትገብ ውስተ መሬት፣ ይሄ አራዳ ቄሱ ከመናገራቸው በፊት አብረው የሚናገረው ነው። ተለመዳ ወይን ያስተፌስ ልበሰብ ደግሞ ሁሉ ሰው ነው ሲጠጣ ምን ሲል ባክ እምቢ ሲል በተለይ ወይን ያስተፌስ ልበሰብ ይላል። እኔ እችን ያስኩና አንዳንድ ጊዜም የወይን እንትን ታሪክ እሰማለሁ። ሸራተን ወይን አስመረቁ ሰው ወይን በየአመቱ ጋበዙን ሲሉ ሰዎች ያወራለሁ። ይሄ ነገር ዜማና ሚስጥሩን ወደ ያዝነው ሰዎች ጥሪው አይመጣም። ምንድን ነው አልኩና በግልጽ መናገር እፈልጋለሁ። ራሴ ዜማውን ወይን ያስተፌስ ወይን ያስተፌስ ወይን ያስተፌስ ወይን ያስተፌስ ልበሰብ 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 ወይን ያስተፌስ አልኩኔና ያው እኔ ግና እናንተ ጋር ቀረ ዛሬ ወይን ያስተፌስ ወይን ያስተፌስ ወይን ያስተፌስ ልበሰብ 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 ወይን ያስተፌስ ልበሰብ ልበሰብ ጥሩ ነው። እንግዲህ ወደ አረቄው አይደለም። የለም ወይ ገላጋይ ብዙ ይጠጣ ይጠጣና መጨረሻው ላይ ነው ሶስት አራት መለኪያ ተጠጥቶ ነው ይሄ የሚባለው።
የለም ወይ ገላጋይ ገላጋይ የለም ወይ ገላጋይ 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 አረቄው ሲፈስ እንደ ወይ ገላጋይ ገላጋይ አረቄው ሲፈስ እንደ ደግሞ ገላጋይ ገላጋይ የለም ወይ ገላጋይ ገላጋይ የለም ወይ ገላጋይ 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 አረቄው ሲፈስ እንደ ወይ ገላጋይ ገላጋይ አረቄው ሲፈስ እንደ ቤተሰብ እንዘምር እንዘምር በሁባሬ ህብረት ማለት ነው። ቤተሰብ እንዘምር እንዘምር በሁባሬ እህ ግብዣ ላይ የለም እስከዛ ግብዣ ላይ የለም ግብዣ ላይ የለም እስከዛ ግብዣ ላይ ይሁን ላችሁንም እናመሰግናለን። እኛም መልካም በዓል ይሁንላችሁ ለሁላችሁ። ግርማ ግን የኔው ባይና ማለበል እንዴ አለ ተቀበለኝ። የኔው ባይና ማለበል እንዴ እዚህ ቁጭ ብዬ ቅድም ሳስተዋውቅ እንግዶቻችንን ግርማ ነጋሽን አስተዋውቃለሁ። እንደዚሁ ሸኘቹ እንዳይባል ግርማን ሁላችንም ጠይቀናል አንድ መሰናበቻ ዘፈን እንድጫወትልን ግርማ። እሺ እንግዲህ ግጥሙም ይሆነው ድሮ ደቦቃ ከአንድ ትልቅ ሰው ጋራ የተገናኘው ጊዜ ምን ለው ነውና የተለመደ ነው ማለት እንደው አዲስ ግጥም ያዘጋጀውት የለም። በውስጡ በዜማው ውስጥ ያሉት ግጥሞች ሁሉ የተለመዱ ናቸው ለማለት ነው። እንግዲህ ለጨብጨባ ሁላችሁም ተዘጋጁ። የኔው ባይናማ የኔው ባይናማ ነይማ በሩ የኔው ባይናማ የኔው ባይናማ ነይማ ነይም የኔ ፍቅር ብዙ ነይማ ነይ ትዝታና ቆትሽ ነይማ ነይም ባይኔ ላይ ተጓዙ ነይማ ነይ የኔው ባይናማ የኔው ባይናማ ነይማ ነይማ የኔው ባይናማ የኔው ባይናማ ነይማ እናትና አባትሽ ነይማንም ስጋ ነውርማቸው ነይማንም እናትና አባትሽ ነይማንም ስጋ ነውርማቸው ነይማንም አንጀቴን በላሽው ነይማንም አንቺማ ልጃቸው ነይማንም የኔው ባይናማ የኔው ባይናማ ነይማ ነይማ የኔው ባይናማ ነይማ ነይማ በመታየት ብቻ ነይማ ከምታሸብርኝ ነይማ ስምሽንም ልቀው ነይማ ማልበል ነገርኝ ነይማ የኔ ስም ስሜ ነው ነይማ ነይም ከፈለግሽው እንጂ ነይማ ነይም ያንቺን ስማልበል ነይማ ነይም በፍቅር ተረቺ ነይማ ነይም ማልበል ማለቴ ነይማ ነይም እንዳውቀው ስምሽን ነይማ ነይም ለማጉላት ብዬ ነው ነይማ ነይም ሃያሉ ፍቅርሽን ነይማን
የኔው ባይናማ የኔው ባይናማ ነይማ ነይ የኔው ባይናማ የኔው ባይናማ ነይማ ነይ እንዲህ እንዳለን አይለየን እንግዲህ